ሰላም ጤና ይስጥልኝ። ከምን ጊዜ ሚዲያ የሰዓቱን መረጃዎች ይዘናል። 205 የሲቪል ማህበረሰብ ድርጅቶች ፈረሱ። መንግስት ተማሪዎቹን ከአጋቾች የመታደግ ግዴታ አለበት ተባለ። በኢትዮጵያና ኤርትራ ስደተኞች ላይ ስጋት ተደቅኗል። የከባድ መኪና አሽከርካሪዎች መፍትሄ የሚሰጣቸው ማጣታቸውን ተናገሩ። በስደተኞች መጠለያ ላይ ጥቃት ተፈጸመ። ዶክተር አሸብር ወልደ ጊዮርጊስ ልባቸው ለተሰበረ አትሌቶች ይቅርታ መጠየቅ እንፈልጋለን ማለታቸው ተነገረ። የሚሉትንና የሴናተር ኢንሆፍን ማለፍ የተመለከቱ መረጃዎች እናጋራችኋለን። እንዲከታተሉን እንጋብዛለን። መንግስት ተማሪዎቹን ከአጋቾች የመታደግ ግዴታ አለበት ተባለ። በወቅታዊ ጉዳዮች ላይ ከመያድ፣ ኢህአፓ፣ አማራ ብሔራዊ ንቅናቄና እናት ፓርቲ ዛሬ ሐምሌ 3 2016 ዓ.ም የተሰጠ መግለጫ የሚከተለው ነው። አገራችን ኢትዮጵያ ባለፉት 6 ዓመታት አሰቃቂ በሆኑ ሁኔታዎች ውስጥ እያለፈች ትገኛለች። መንግስት የህግ የበላይነትን ማስጠበቅ ባለመቻሉ እዚህም እዚያም የሚፈጸሙ ወንጀሎች ተበራክተዋል። ተጠያቂነትን ማስፈን የሚችል የጸጥታ ኃይልና መዋቅር ሆን ተብሎ እንዳይኖር በመደረጉ ቀን በቀን የምንሰማቸውና የምናያቸው ጉዳዮች አንገት የሚያስደፉ ኢሰብአዊ ድርጊቶች ናቸው። ህዳር 25 ቀን 2012 ዓ.ም እውቀት እንገበይበታለን ብለው ተስፋቸውን በጣሉበት ደምቢዶሎ ዩኒቨርሲቲ ቅጥር ግቢ ውስጥ የታየው ጽንፍ የረገጠ ጎሰኝነት ያስከተለው ውጤት ኢትዮጵያውያን የማንረሳው መጥፎ ትዝታችን ነው። የተነሳው ማንነት ተኮር ሁከትና አለመረጋጋት ትምህርታቸውን ለመቀጠል ቀርቶ ለደህንነታቸው ሳይቀር አስጊ ሆኖ ስላገኙት ግቢውን ለቀው ወደ ትውልድ መንደሮቻቸውና ወደ ቤተሰቦቻቸው ለመመለስ ወስነው ወደ ጋምቤላ በሚወስደው መስመር አድርገው በህዝብ ማመላለሻ አውቶቡስ ተሳፍረው በአንድ ላይ ሲንቀሳቀሱ የነበሩ ከ21 በላይ የአማራ ሴትና ወንድ ተማሪዎች ጉዟቸው በኃይል ተገድቶ በኦሮሞ ነጻነት ሰራዊት ታጣቂዎች መታገታቸውና ታፍነው ወዳልታወቀ ስፍራ መወሰዳቸው በኢትዮጵያውያን አእምሮ ውስጥ ተቀርጾ ያለ ጉዳይ ነው። ይህ አሳዛኝ እገታና አፈና ከተፈጸመ ድፍን 4 ዓመታት ተቆጥረዋል። ከመንግስት ተገቢውን ፍትህ በማጣት በሀዘን ተቆራምደው የቀሩት የልጃገረዶቹ ቤተሰቦች ከልብ የማይወጣ ስብራት አልበቃ ብሎ አሁንም ከአማራ ክልል ተነስተው ወደ ዋና ከተማችን አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች በኦሮሚያ ክልል ሰሜን ሸዋ ዞን ገርበ ጉራቻ አካባቢ ረቡዕ ሰኔ 25 ቀን 2016 ዓ.ም ለድርጊቱ በግልጽ ኃላፊነት እንደሚወስዱ ማንነታቸውን ባልገለጹ ታጣቂዎች ታግተዋል። የታገቱ ተማሪዎችን ለመልቀቅም ታጣቂ ኃይሎቹ በነፍስ ወከፍ እስከ 700 ሺህ ብር በሶስት ቀናት ውስጥ እንዲከፈላቸው፣ ያ ካልሆነ ግን እንደሚገድሏቸው በመዛት የታጋች ቤተሰቦችን በማስጨነቅ ላይ እንደሚገኙም ተገንዝበናል። መታገት በቁሙ ሲወሰድ ከፍቃድ ውጪ በኃይል ተይዞ በሌላ ሰው ወይም ቡድን እጅ መዋል ወይም የግል ነፃነትን ተገፎና ወደ ስውር ስፍራ በመወሰድ ታፍኖ ለመቀመጥ የመገደድ መሪር እውነታ ነው። ለየትኛውም ዓላማ ተፈጽሞ ቢገኝ ሰብአዊ ፍጥሩን የማገት አድራጎት በምንም አይነት ምክንያት ሊደገፍ ወይም ቅጣቱ ሊለዝብ የማይችል ደረቅ ወንጀል ነው። እኛ የትብብር ፓርቲዎች የወንጀልነቱ ደረጃም ከባድና ከነጭራሹ ምህረትን ወይም ይቅርታን የማያሰጥ እንደሆነ እናምናለን። በተደጋጋሚ ጊዜያት የሚፈጸሙና ቁጥራቸው ከጊዜ ወደ ጊዜ በእጅጉ እየጨመሩ የመጡ እገታዎች፣ ከፍተኛ ጥርጣሬ የሚያጭረው ደግሞ የሚከፈለው የማስለቀቂያ ገንዘብ በባንክ የሚዘዋወርና በቀላሉ መስመሩ ሊታወቅ ሲችል ምንም እርምጃ የማይወሰድበት መሆኑ ነው። በስራ ላይ ያለው የኢፌዴሪ ህገ መንግስት በስብዕና ላይ የሚፈጸሙ ዋና ዋና ወንጀሎችን ዘርዝሯል። ከእነዚህም ውስጥ በአስገዳጅ ሁኔታ ሰውን የመሰወርና ኢሰብአዊ የድብደባ ድርጊቶች በዋነኛነት ይጠቀሳሉ። እነዚህን ከባድና አሰቃቂ ወንጀሎች በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ እንደማይታገድና በህግ አውጪው ክፍልም ሆነ በየትኛውም የመንግስት አካል ውሳኔ በምህረት ወይም በይቅርታ እንደማይታለፍ ይኸው የህገ መንግስቱ ድንጋጌ በማያሻማ መልኩ ማስቀመጡን ልብ ይሏል። እንዲህ ያሉ ወንጀሎች ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶች እና በሌሎች የሀገሪቱ ህጎችም በሰው ልጅ ላይ የሚፈጸሙ ወንጀሎች ተብለው የተወሰኑ መሆናቸውን መዘንጋት የለበትም። ስለሆነም አንድ መንግስት ተማሪዎቹን ከአጋቾቹ የመታደግ ግዴታ ያለበት መሆኑን እየገለጽን ኢሰብአዊ በሆነ መንገድ በታጣቂ ኃይሎች የታገቱ ተማሪዎችን በአስቸኳይ እንዲያስለቅቅ እናሳስባለን። ሁለት በ2012 ታግተው እስከ ዛሬ ያሉበትን በጉጉት የሚጠብቁ ወላጆቻቸውም ሆነ መላው የኢትዮጵያ ህዝብ ያላወቀውን የሴት ተማሪዎች እገታና አሁናዊ ሁኔታ ላይ ግልጽ ማብራሪያ እንዲሰጥ በድጋሚ እንጠይቃለን ብለዋል መኢአድ፣ ኢህአፓ፣ አማራ ብሔራዊ ንቅናቄና እናት ፓርቲ።
በኮቴ ክፍያ የተማረሩት የከባድ መኪና አሽከርካሪዎች መፍትሄ የሚሰጣቸው ማጣታቸውን ተናገሩ። ከጅቡቲ አዲስ አበባ ጭነቶችን የሚያመላልሱ የደረቅ መኪና አሽከርካሪዎች በየመንገዱ ከሚያጋጥማቸው እገታና ዝርፊያ ባለፈ በተደጋጋሚ የሚጠየቁት የኮቴ ክፍያ ስራቸውን እንዳከበደባቸው ቅሬታቸውን ገልጸዋል። አሽከርካሪዎቹ ከጅቡቲ አዲስ አበባ እስከሚደርሱ ድረስ በሚያቋርጣቸው የኦሮሚያ ክልል ከተሞች ከ600 ብር እስከ 2000 ብር ድረስ እንደሚጠየቁ ይህን ዘገባ ለሰራው ላላይን አማርኛ ተናግረዋል። ብርሃኑ ስሙ የተቀየረ ለ12 ዓመታት ከጅቡቲ አዲስ አበባ እንዳሽከረከረ ይናገራል። ቀደም ሲል በአንዳንድ የኦሮሚያ ከተሞች ለልማት በሚል ሹፌሮች በፈቃደኝነት የሚከፍሉት ክፍያ እንደነበር አንስቶ በቅርብ ጊዜያት በተለያዩ ከተሞች አሽከርካሪዎች የሚጠየቁት የኮቴ ክፍያ መበርከት ሁኔታዎችን ስለማክበዱ ይናገራል። በየከተሞች መግቢያ ላይ ገመድ የወጠሩ የመዘጋጃ ቤትና የከተማ ገቢዎች ቢሮ ሰራተኛ እንደሆኑ የሚናገሩ ሰዎች ያስቆሙናል። ከዛም የኮቴ ትባላለ አልፈነው በመጣነው ከተማ ላይ ክፍያ እንደከፈልን ስንናገር አሰራር ነው ክፈሉ እንባላለን ሲል በምሬት ይናገራል። የኮቴ ክፍያ ሰብሳቢዎቹ ከሚሊሻ ታጣቂዎች ጋር በኬላዎች አካባቢ እንደሚቆሙ የሚናገረው ብርሃኑ ገንዘብ የለኝም ወይም አልከፍልም ማለት ከመኪና አስወርዶ እስከ ማስደብደብ እና ንብረት እስከ ማውደም እንደሚያደርስ ተናግሯል። ከጅቡቲ አዲስ አበባ እስከምትደርስ ድረስ ከ10 ያላነሱ ቦታዎች ትጠየቃለ። አይሻ፣ ድሬዳዋ፣ ካራሚሌ፣ ቆቦ፣ ቦረዳ፣ ሂድና፣ ጭሮ፣ ደበሶ እና ሞጆ ከተሞች በቋሚነት የኮቴ ክፍያ ከሚከፈልባቸው ቦታዎች መካከል ናቸው። ሚኒስቴር ኃላፊዎች አሳውቀን ለክልሎቹ ችግሩ እንዲቀረፍ ተቋማቱ ደብዳቤ ቢጽፉም ችግሩ ተባብሶ ቀጥሏል ብለዋል። በአሁኑ ወቅት ከ10 ባላነሰ ከተሞች የኮቴ ክፍያ እንደሚጠየቅ የሚያነሱት የማህበሩ ፕሬዚዳንት ከጅቡቲ አዲስ አበባ ባሉ 30 እና ከዛ በላይ ከተሞች ይህ አሰራር የሚስፋፋ ከሆነ ዘርፉን የሚጎዳ እንደሆነ ይናገራሉ። ሹፌሮቹና ማህበሩ ያነሱትን ቅሬታ እንዲሁም ስለ ህጋዊነቱ ከኦሮሚያ ክልል የገቢዎች ቢሮ ምላሽ ለማግኘት ያደረግነው ጥረት አልተሳካም ያለው አላይን፣ ለመሆኑ የኮቴ ክፍያ ከህግ አንጻር ምን ያህል ተገቢ ነው ሲል ባለሙያ አነጋግሯል። የህግ መምህርና ጠበቃ ዘመድኩን መካሻ ለረጅም ዓመታት የታክስ ህግን ሳስተምር መሰል አሰራር አላጋጠመኝም ይላሉ። አሰራሩ በታክስ ስርዓቱም ውስጥ ሆነ በአገልግሎት ክፍያ ውስጥ አልተካተተም። በመሆኑም አንድ ንብረት ከሀገር ውስጥ ሲወጣም ሆነ ወደ ሀገር ውስጥ ሲገባ ተገቢውን የቀረጥ ክፍያ ከከፈለ ለንብረቱ ተጨማሪ ክፍያ እንዲከፍል አይገደድም ሲሉ አቶ ዘመድኩን ገልጸዋል። የኮቴ ክፍያ የሚባል የአገልግሎት ክፍያ በመመሪያና በአዋጅ የወጣ አሰራር የለውም የሚሉት የህግ ባለሙያው ክፍያው የሚጠየቀው የአንድ የውጭ ሀገር ተሽከርካሪ ወደ ሀገር ውስጥ ሲገባ እንደሆነ እርሱንም የፌዴራል የጉምሩክ ተቋማት ብቻ ክፍያውን እንደሚያስከፍሉ ተናግረዋል። አክለውም ክፍያው የአገልግሎት ክፍያ ነው ቢባል እንኳ የፌዴራል መንግስት በሰራቸው መንገዶች ላይ ክልሎች ክፍያ የመሰብሰብ የህግ መሰረት እንደሌላቸው ያነሳሉ። የገንዘብ አሰባሰቡ ህጋዊ የሆነ መመሪያና አሰራር ስለሌለው በኦዲት ውስጥ በተገቢው መንገድ ስለማለፉ እጠራጠራለሁ የሚሉት አቶ ዘመድኩን በጊዜ መፍትሄ ካልተበጀለት ላልተገባ ጥቅም ማካበቻ በር እንደሚከፍት፣ ሲከፋም በአጠቃላይ ኢኮኖሚው ላይ ተጽዕኖ ሊያሳድር እንደሚችል ስጋታቸውን ገልጸዋል። በመሆኑም ክፍያው ተገቢ ነው ተብሎ ከተወሰነ በምን ያህል ርቀት በየትኛው ኬላ ላይ ስንት ብር መከፈል እንዳለበት አስፈላጊው ህግና መመሪያ ወጥቶለት የተሽከርካሪ ባለንብረቶችና አሽከርካሪዎች እንዲያውቁት መደረግ አለበት ተብሏል። በዚህ ረገድ አሰራሩ ለህገ ወጥነት የተጋለጠ በመሆኑ የፌዴራልና የክልል መንግስታት ወጥ የሆነ አሰራር በመዘርጋት በኩል ህገ ወጦች ላይ እርምጃ በመውሰድ ኃላፊነታቸውን ሊወጡ እንደሚገባ የህግ ባለሙያው መክረዋል። ዓመታዊ የስራ ክንውን ሪፖርት አላቀረቡም የተባሉ 205 የሲቪል ማህበረሰብ ድርጅቶች ፈረሱ። ለሶስት ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች መፍረሳቸውን እነርሱን የመከታተልና የመቆጣጠር ስልጣን የተሰጠው ባለስልጣን መስሪያ ቤት አስታወቀ። ከፈረሱት ድርጅቶች መካከል የኢትዮጵያ ጠበቆች ማህበር፣ የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበር እና ሚውዚክ ሜዲያ ኢትዮጵያ ይገኙበታል። የሲቪል ማህበረሰብ ድርጅቶች ስራቸውን በህግ አግባብ ማከናወናቸውን ለማረጋገጥ አስፈላጊውን ክትትልና ቁጥጥር የማድረግ ስልጣን በአዋጅ የተሰጠው የሲቪል ማህበረሰብ ድርጅቶች ባለስልጣን ነው። ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅቶችን ዓመታዊ የስራና የገንዘብ እንቅስቃሴ ሪፖርት የመመርመር ስልጣንም በ2011 ዓ.ም በተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ተሰጥቶታል። በዚሁ አዋጅ መሰረት የሲቪል ማህበረሰብ ድርጅቶች የእያንዳንዱን በጀት ዓመት ዋና ዋና ክንዋኔዎችን
የሚያሳይ ሪፖርት የበጀት ዓመቱ ባለቀ በሶስት ወር ጊዜ ውስጥ ለባለሥልጣኑ ማቅረብ አለባቸው። ድርጅቶቹ በተቀመጠላቸው የጊዜ ገደብ ውስጥ ሪፖርት ካላቀረቡ ባለሥልጣን መስሪያ ቤቱ የድርጅቶቹን ሕልውና ለማረጋገጥ በጋዜጣ ጥሪ እንደሚያደርግም በአዋጁ ላይ ተቀምጧል። ባለሥልጣን መስሪያ ቤቱ ይህንኑ መሰረት በማድረግ ከ2013 ጀምሮ ለተከታታይ ሶስት ዓመታት የስራ ክንውንና ኦዲት ሪፖርት አላቀረቡም ላላቸው ድርጅቶች ተደጋጋሚ ጥሪ ማድረጉን በደብዳቤ አስታውቋል። ባለሥልጣኑ ባለፈው ሳምንት ሰኞ ሰኔ 24 2016 በጻፈው ደብዳቤ ሕልውናቸውን ማረጋገጥ አልቻሉም በሚል የዘረዘራቸው ድርጅቶች ብዛት 205 ነው። የሲቪል ማህበረሰብ ድርጅቶች ባለሥልጣን በጋዜጣና በተለያዩ ሚዲያዎች በመጀመሪያ ጥሪ ያደረገላቸው ድርጅቶች ብዛት 293 እንደነበር በመስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት ወይዘሮ ትዕግስት ዳኝነት ተናግረዋል። በድርጅቶቹ መፍረስ ላይ የመወሰን ስልጣን ያለው የባለሥልጣን መስሪያ ቤቱ ቦርድ ባለፈው ሚያዝያ ወር መጨረሻ ባደረገው መደበኛ ስብሰባ ድርጅቶቹ እስከ ሰኔ 30 2016 ህልውናቸውን እንዲያረጋግጡ ቀነ ገደብ አስቀምጦ እንደነበር አስታውሰዋል። በተሰጣቸው የጊዜ ገደብ ውስጥ በባለሥልጣን መስሪያ ቤቱ በአካል ቀርበው ሪፖርት ያላቀረቡበትን ምክንያት ያስረዱት 88 ድርጅቶች መሆናቸውን የገለጹት ወይዘሮ ትዕግስት እነዚህ ድርጅቶች እንዳይፈርሱ መደረጉን ገልጸዋል። በተቀሩት 205 ድርጅቶች ላይ ግን ቦርዱ የወሰነው የመፍረስ ውሳኔ መጽናቱን አስገንዝበዋል። እስከ ሐምሌ አንድ ካልመጡ ውሳኔው ይጽና ብሎ ነው ቦርዱ የወሰነው። የመጨረሻ ውሳኔ ነው ሲሉ ወይዘሮ ትዕግስት አብራርተዋል። በቦርዱ ውሳኔ መሰረት ከትላንት ወዲያ ሰኞ ሐምሌ 1 2016 ጀምሮ መፍረሳቸውን ይፋ ከተደረጉ ሀገር በቀል የሲቪል ማህበረሰብ ድርጅቶች መካከል የኢትዮጵያ ጠበቆች ማህበር ይገኝበታል። የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበር እና የኢትዮጵያ ሸማቾች መብት ጥበቃ ማህበርም እንደዚሁ በፈረሱ ድርጅቶች ዝርዝር ተካተዋል። የቀድሞ ምድር ጦር ሰራዊት እና ሲቪል ሰራተኞች ማህበር እና ምሳሌ ራስ አገዝ የጦር ጉዳተኞች ማህበር የተባሉ የሲቪል ማህበረሰብ ድርጅቶችም እንዲሁ ህልውናቸው መክሰሙ በባለስልጣን መስሪያ ቤቱ ደብዳቤ ላይ ሰፍሯል። የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ፊርማን የያዘው ይህ ደብዳቤ ከኢትዮጵያ አየር መንገድ ጋር የተገናኙ ሁለት ድርጅቶች መፍረሳቸውንም አመልክቷል። የመጀመሪያው የሲቪል ማህበረሰብ ድርጅት የኢትዮጵያ አየር መንገድ ፋውንዴሽን ሲሆን ሁለተኛው ደግሞ ንብረትነቱ የአየር መንገዱ በሆነው ቦይንግ 737 አውሮፕላን ላይ በደረሰ የመከስከስ አደጋ ተጎጂ የሆኑ ቤተሰቦች ያቋቋሙት ማህበር ነው። የበረራ ቁጥሩ ኢቲ 302 የሆነው የኢትዮጵያ አየር መንገድ ቦይንግ 737-8 ማክስ አውሮፕላን በቢሾፍቱ ከተማ አቅራቢያ ግንቢቾ ወረዳ የተከሰከሰው መጋቢት 1 2011 ዓ.ም ነበር። ከአዲስ አበባ ቦሌ አየር ማረፊያ ተነስቶ ወደ ኬንያ ናይሮቢ ጆሞ ኬንያታ አየር ማረፊያ ሲበር በነበረው በዚህ አውሮፕላን የተሳፈሩ 149 መንገደኞች እና 8 የበረራ ሰራተኞች በሙሉ በአደጋው መሞታቸው ይታወሳል። በአደጋው ህይወታቸውን ያጡ ቤተሰቦች ካቋቋሙት ማህበር በተጨማሪ የአዲስ አበባ ከተማ አስተዳደር ጡረተኞች ማህበር እና በአዲስ አበባ የፌዴራል ቤቶች ኮርፖሬሽን ተከራዮች ማህበርም በተመሳሳይ ሁኔታ መፍረሳቸው ተገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን መፍረሳቸውን ካሳወቃቸው ውስጥ 9ኙ የውጭ ድርጅቶች ናቸው። በውጭ ሀገር ህግ መሰረት ተቋቁመው በኢትዮጵያ ውስጥ ተመዝግበው ሲንቀሳቀሱ ከቆዩት ከእነዚህ መንግስታዊ ካልሆኑ ድርጅቶች ውስጥ በኦባንግ ሜቶ የሚመራው ለአዲሲቷ ኢትዮጵያ የጋራ ንቅናቄ ይገኝበታል። ዩዝ ፎር ሴኩሪቲ ኢትዮጵያ ኔትወርክ፣ ግሎባል ሪሌሽንስ እና ስቱድፋስ ቮለንተሪ ኦርጋናይዜሽን የተባሉ የውጭ ድርጅቶችም መፍረሳቸው ተገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን እንዲፈርሱ ውሳኔ ያስተላለፈባቸው ድርጅቶች ንብረታቸው ወዲያውኑ በመስሪያ ቤቱ በሚሾም ሂሳብ አጣሪ ኃላፊነት ስር እንደሚሆን በአዋጅ ተደንግጓል። ሂሳብ አጣሪው ከድርጅቱ ዓላማ ጋር የተያያዙና ሊቋረጡ የማይችሉ ስራዎችን ለማጠናቀቅ ካልሆነ በስተቀር ሌላ ተግባር ማከናወን እንደማይችል በአዋጁ ላይ ሰፍሯል። የድርጅቱን ዕዳዎችና የማፍረስ ሂደቱን ለማከናወን የሚያስፈልጉ ወጪዎች ተጠናቀው ከተከፈሉ በኋላ የድርጅቱ ቀሪ ገንዘብና ንብረት ለሌላ ድርጅት እንዲተላለፍ እንደሚደረግ በአዋጁ ተመልክቷል። የድርጅቱ የሂሳብ ማጣራት ስራዎች ሲጠናቀቁም የባለስልጣን መስሪያ ቤቱ በሂሳብ አጣሪው ጠያቂነት ድርጅቱን ከመዝገብ እንደሚሰርዝ በአዋጁ ላይ ተቀምጧል። የሚመለከታቸውን አካላት አነጋግሮ ዘገባውን ያጠናቀረው ኢትዮጵያ ኢንሳይደር ነው። በአለምዋጭ የስደተኞች መጠለያ በታጣቂዎች ጥቃት ሞትና የአካል ጉዳት ደረሰ። በሰሜን ጎንደር ዞን በሚገኘው የአለምዋጭ የስደተኞች መጠለያ ጣቢያ ባለፈው ሳምንት ቅዳሜና
ከትላንት ወዲያ ሰኞ ለዘረፋ የተደራጁ ታጣቂዎች በፈጸሙት ጥቃት አንድ ሰው መገደሉንና 10 ሰዎች መቁሰላቸውን ስደተኞች ተናገሩ። ስደተኞቹ ዘገባውን ለሰራው ለአሜሪካ ድምፅ በሰጡት ቃል ባለፈው ሳምንት ቅዳሜ ምሽት ታጣቂዎች ወደ መጠለያ ገብተው 8 ሰዎችን በስለት ወግተው ማቁሰላቸውን ተናግረዋል። ሰኞ በተፈጸመ ጥቃት ደግሞ የሰው ሕይወት ማለፉንና የቆሰሉ መኖራቸውን ገልጸዋል። መጠለያ ጣቢያው የሚገኝበት የዳባት ወረዳ የጭላ ቀበሌ አስተዳደር በበኩሉ በሁለቱም ቀናት በተፈጸሙት ጥቃቶች አንድ ሰው መገደሉንና የተጎዱም እንዳሉ አረጋግጦ የመጠለያ ጣቢያውን ጸጥታ ለማስከበር እየሰራ መሆኑን ገልጿል። የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎትም የመጠለያ ጣቢያውን ጥበቃ ለማጠናከር እየሰራ እንደሆነ አስታውቋል። በሱዳን በመካሄድ ላይ ያለው ጦርነት ወደ ስደተኞች መጠለያ ጣቢያ እየተቃረበ በመምጣቱ በኢትዮጵያና ኤርትራ ስደተኞች ላይ ስጋት ፈጥሯል ሲል ሂዩማን ራይትስ ዎች አስታወቀ። በምስራቅ ሱዳን የሚገኙ ስደተኞች ሕይወታቸው አደጋ ላይ ወድቋል ሲል ሂዩማን ራይትስ ዎች ገልጿል። ጦርነቱ የሱዳን አጎራባች ከሆኑት ኢትዮጵያና ኤርትራ የተሰደዱ ሰዎች ወደሚኖሩበት መጠለያ ጣቢያ እየተቃረበ በመሆኑ ስደተኞቹ ላይ ከፍተኛ ስጋት ፈጥሮባቸዋል ብሏል። የሱዳን ፈጥኖ ደራሽ ጦር በምስራቅ ሱዳን አካባቢዎች ወደሚገኙ ግዛቶች እየገፋ መምጣቱን ተከትሎ ኢትዮጵያውያንና ኤርትራውያን ስደተኞች ወደ ተጠለሉበት የገዳሪፍና ከሰላ ግዛቶች እየተቃረበ መሆኑን ዘገባዎች አመላክተዋል። የሱዳን ተፋላሚ ኃይሎች የሚያደርጉት ጦርነት ወደ ገዳሪፍና ከሰላ ግዛቶች ከደረሰ ለአደጋ እንጋለጣለን ሲሉ በመጠለያዎቹ ካምፕ ውስጥ የሚኖሩ ስደተኞች ከአንድ ወር በፊት ገልጸውልኝ ነበር ሲሉ ያወሱት የሰብአዊ መብት ተቆርቋሪ ድርጅቱ የአፍሪካ ዳይሬክተሯ ለቲሺያ ባደር አሁን ላይ ስጋታቸው ይበልጥ ግልጽ እየሆነ መጥቷል ብለዋል። በሱዳን የሚገኙ ከአንድ ሚሊዮን በላይ ስደተኞች ህይወት አሳሳቢ ነው ያለው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅቱ በአፋጣኝ ደህንነታቸው ሊያስጠብቅላቸው ወደሚችል ቦታ ሊዛወሩ ይገባል ሲል አሳስቧል። የስደተኞቹን ደህንነት ማስጠበቅ የሚያስችል ስትራቴጂ ወይም ወደ ሌላ ቦታ ለማዛወር የሚያስችል እቅድ አለመነደፉ በመጠለያ ካምፑ የሚኖሩ ስደተኞችን ህይወት አደጋ ላይ የሚጥል ነው ሲል ተቋሙ ስጋቱን ገልጿል። በተለይም የፈጥኖ ደራሽ ኃይሉ የትግራይ ኃይሎች ከሱዳን ጦር ጋር ተሰልፈው እየተዋጉ ነው ሲል መኮንኑን ተከትሎ በገዳሪፍ የሚገኙ ከትግራይ የተፈናቀሉ ሰዎች ህይወት አደጋና ስጋት ከፍተኛ ነው ሲል ገልጿል። ዘገባው የአዲስ ስታንዳርድ ነው። ለፓሪስ ኦሎምፒክ የአትሌቶች ምርጫ ፈታኝ እንደነበር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ተናገሩ። አብዛኞቹ እጩ አትሌቶች ተቀራራቢ ሰዓት እንደነበራቸው የገለጹት ፕሬዝዳንቱ የመጨረሻ የተመረጡ አትሌቶች ባላቸው ሰዓት ተመርጠው ለዓለም አቀፉ ኦሎምፒክ ኮሚቴ መላኩን ነው ያብራሩት። ዶክተር አሸብር በዚህ ምርጫ ልባቸው ለተሰበረ አትሌቶች ይቅርታ መጠየቅ እንፈልጋለን፣ በዚህም አትሌቶች ተስፋ መቁረጥ የለባቸውም ብለዋል። አትሌት ጉዳፍ ጸጋይ በሶስት ርቀት መሳተፍን በተመለከተ ለቀረበላቸው ጥያቄ ያላት ሰዓት ነው እንድትመረጥ ያደረጋት፣ ይህ ማለት ግን በሶስቱም ተሳትፋለች ማለት አይደለም ተብሏል። ከፍሬወይኒ ኃይሉ ቅሬታ ጋር በተገናኘም ተጠባባቂ ማለት አይወዳደርም ማለት አይደለም በማለት በተጠባባቂነት ከተያዘችባቸው ሁለት ርቀቶች በአንዱ ልትሮጥ እንደምትችል ፍንጭ ሰጥተዋል። የተመስገን አለባቸውን ዘገባ ያገኘነው ከጌጡ ተመስገን ገጽ ነው። ጠቅላይ ሚኒስትር አብይ አህመድ በቀድሞ የአሜሪካ ሴናተር ጂም ኢንሆፍ ህልፈት የተሰማቸውን ሀዘን ገለጹ። ጠቅላይ ሚኒስትር አብይ አህመድ በቀድሞ የአሜሪካ ሴናተር ጂም ኢንሆፍ ህልፈት የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የቀድሞ ሴናተር ጂም ኢንሆፍ የመርሰውና እውነተኛ የኢትዮጵያ ወዳጅ ነበሩ ያሉ ሲሆን የሴናተሩን ህልፈት በመስማቴ አዝኛለሁ፣ ሁሌም የሚታወሱ ሰው ናቸውም ብለዋል። ትላንት ያረፉት ታዋቂው የሪፐብሊካን ፓርቲ አባልና የኦክላሆማ ግዛት ሴናተር ጂም ኢንሆፍ በፕሬዚዳንት ጆ ባይደን የሚመራው የዩናይትድ ስቴትስ መንግስት ከሁለት ዓመት በፊት ኢትዮጵያ ላይ የጣለውን ማዕቀብ መቃወማቸው ይታወሳል። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ከመምጣቱ በፊትም እንዲሁ ማዕቀብ የመጣል ሙከራዎችን በመቃወም ይታወሳሉ። የሐምሌ 3 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።